ሰላም እንዴት ናችሁ? ሁሉ ሰላም ሁሉ አማን አለን ይመስገነው። ዛሬ ያው በድጋሚ ተገናኝተናል። ዛሬ ደግሞ አንድ ብራውዘር ላስተዋውቃችሁ ነው። ይሄ ብራውዘር በዊንዶውስ ላይም ለአንድሮይዶችም ለማክ ለነዚያ ይሆናል። እና ይሄ ብራውዘር ምን ይባላል? ክራይፕቶታብ ይባላል። ክራይፕቶታብ የባለማችን የመጀመሪያው ብራውዘር ነው። የመጀመሪያው ደግሞ ያስባለው ምን ቢልት ተደረገው ማይል ለማይኒንግ ፋንክሽን ነው። ያው ማይን ምንድነው ልትሉኝ ትችላላችሁ። ማይን የሚያደርገው ቢትኮይን ነው ወይ ደግሞ ክራይፕቶ ክራሲ ይባላል። እዚህ ጋር ክራይፕቶክራሲ የምንለው ነገር ምንድነው? አሁን በአለማችን ላይ አንድ የገንዘብ አይነት ነው። ኦንላይን ነው ይሄ ገንዘብ የሚሆነው። እና በምንድነው እያንዳንዱ ቢትኮይኖች ምን ይዘዋል? አንዳንድ ትራንዛክሽን ናቸው ያዙት፣ ኮዶችን ያዘው። በዛ ምን ልናረግ እንችላለን? ዲጂታል ከረንሲ ነው ብያቸዋለሁ። ያን ሰፖርት የሚያደርግ ካምፓኒ ካለ ሴል ልናረግ እንችላለን፣ እቃዎችን ልንገዛ እንችላለን፣ ልንሸጥ እንችላለን። እና ያው አለማችን አሁን አንድ እየሆነች ስለመጣች ይሄኛው ዲጂታል ከረንሲ ያስፈልገናል ማለት ነው። የትም ሀገር ቢሆን የሚገበያዩበት ነው። ለምሳሌ አሁን እኛ ሀገር ብር ነው። ብር የሚያገለግለው ለኢትዮጵያ ብቻ ነው፣ ሌላ ስንወጣ አያገለግልም። ዶላር አለ፣ ቢያንስ የተወሰኑ ሀገራቶችን እንትን ሊል ይችላል፣ ከቨር ሊያደርግ ይችላል። ይሄ ግን ማንኛውም ሀገር ይሄን ሰፖርት ማድረጋቸው አይቀርም። አሁን የተወሰኑ ሀገራቶች ላይ ነው እንትን ያደረገው ያው ማለት ወርዶ እየተሰራ ያለው። ግን አሁን ሁላችንም ወደዛ መሄዳችንም አይቀር ነገር ነው። እና ወደ ብሮዘሩ ስመለስ ይሄ ብሮዘር ምንድን ነው የሚያደርግልን? እኛ የምንሰራው ስራችን ነው እዛ ላይ ብሮዘሩ ላይ ማለት። አሁን ክሮም እንደምንጠቀም ፋይርፎክስ፣ ሁሉም አሉ ብሮዘሮች። እነሱም ብሮዘሮች እንደምንጠቀመው እኛም ደግሞ በዚህ ብሮዘር ምን ማድረግ ወይ ዩቲዩብ ቪዲዮ ማየት ሊሆን ይችላል፣ የተለያዩ ዌብሳይቶችን ሰርች አድርጎ መመልከት ሊሆን ይችላል፣ ወይ ደግሞ እንደ ፌስቡክ ኦንላይን ቻት ምናምን እነዚህን ነገሮች ሊሆን ይችላል እኛ የምንሰራው። እሱ ግን ምን ያደርጋል እና ብሮዘሩን በሚሰራበት ሰዓት ማለት የተለያዩ ፋንክሽኖችን እኛ እዛ ስንጠቀም እሱ ደግሞ በተመሳሳይ ምን ያደርግልናል? ማይን ያደርጋል ማለት ነው። እና ቢትኮይን ማይን ያደርግልናል። ይሄ ደግሞ በጣም አሪፍ ነገር ነው። ያው ብሮዘር መጠቀማችን አይቀርም፣ በዛው ጎን ለጎን ደግሞ ብር መስራት ማለት ነው። ስለሆነ ይሄን ብሮዘር ነው ዛሬ ላስተዋውቃችሁ የፈለግኩት። ቀጣይ እንዴት ሴታፕ እንደምናደርግ እና ብሮዘሩን እናያለን። ሰላም ቆዩልኝ። እሺ፣ በመቀጠል እንዴት አድርገን ነው ዳውንሎድ የምናደርገው የሚለውን ነገር እናያለን እና ሴታፕን በዛው እናደርገዋለን ማለት ነው። ክሮምን ከፍታለን። ያው ክሮም ላይ ምን ብለን እንጽፋለን? ክራይፕቶ ታብ ብለን ስንጽፍ ምን ይመጣልን? ክራይፕቶ ታብ ብራውዘር ላይት ዌት ፋስት ኤንድ ሬዲ ቱ ማይን የሚለው ይመጣልናል። እሱ ምን አረጋለን? ክሊክ እናደርጋለን። ከዛ በኋላ ምን ይከፍትልናል? ይሄ የክራይፕቶ ብራውዘር ሳይቱ ነው። ስለ ዲቴል ለማወቅ ስለ ሳይቱ ያው እዚህ ላይ ገብታችሁ ማየት ትችላላችሁ። ከላይ ዳውንሎድ የሚል አለ። እዚህ ጋር ዳውንሎድ ማድረግ እንችላለን። ብራውዘሩ ራሱን ዳውንሎድ እናደርጋለን። ግን ምንድነው ማድረግ ያለብን? መጀመሪያ እናንብባቸው ብንል አሁን ይሄን ብራውዘር ልንጠቀምባቸው አምስት ሪዝኖች ውስጥ የመጀመሪያው ምንድን ነው? እኛ በዛ ብሮዘር እስከተጠቀምን ያህል ማለት ዩቲዩብን ቪዲዮ ነይ የተለያዩ ዌብሳይቶችን የምንክፈት እሱ ምን ማድረጉ ይላል? ማይን ማድረጉ እርን ያደርገናል በቢትኮይን ማለት ነው። ሌላ ደግሞ በጣም ፋስተር ነው ማይን ለማድረግ። ለምን? ክላውድ ቦስቲንጎች አሉት፣ ፕሮ ቨርዥን አላቸው ክራይፕቶታብ። እሱን በምናደርግበት ሰዓት ላይ ቦት የማደርጋለው። ለምን? ክራይፕቶታብ የሚሰራው ባለን ፕሮሰሰር በፕሮሰሰራችን ስፒድ ነው። የሁሉም ኮምፒውተር ፕሮሰሰር ስፒድ ይለያያል። ስለሆነ ባለን ፕሮሰሰር ስፒድ መጠን ነው ምን የሚያደርግልን? ማይን የሚያደርግልን ማለት ነው። ዲፔንድ የሚሆነው የእኛ ዲቫይስ ነው ማለት ነው። ሌላኛው ደግሞ
ራሱ ክሮምን እንደ ክራፕቶታብ ልንጠቀመው እንችላለን ኤክስቴንሽን ጨምረንበት ማለት ነው። ይሄም አንደኛው እንትን ነው። ሌላ ደግሞ እንዳለ ክሮም ላይ ያሉት ኤክስቴንሽኖች ምን ላይ መጠቀም እንችላለን? ዚ ክራፕቶታብ ብራውዘር ላይ መጠቀም እንችላለን ማለት ነው። ሌላኛው ደግሞ ሰፖርት ያደርጋል፣ ሁሉንም ዲቫይሶችን ሰፖርት ያደርጋል። አንድሮይዱን፣ ማክ፣ ዊንዶውስ እነሱ እንዳለ ምን ያደርጋል? ሰፖርት ያደርጋል ማለት ነው። የተለያዩ ፊቸሮች አሉት ከሴኩሪቲ አንጻር ምናምን። ያው ዲቴሉን ገብታችሁ እዚህ ላይ ማንበብ ትችላላችሁ። ግን ወደ ሴታፕ ስንወርድ እታች ላይ ስንወርድ አፍሊት አካውንት የሚል አለ። እሱ እናደርጋለን፣ ክሊክ እናደርጋለን ማለት ነው። እሱን ክሊክ በምናደርግበት ሰዓት ላይ ወደ ምንድን ነው የሚወስደው? ወደ ሎጊን ፔጅ ነው የሚወስደው። ግን እኔ ሎጊን ስላልኩት ነው ወደ ራሴ አካውንት የወሰደው። ሎጎት ልበለው እና ላሳያችሁ። ሎጎት ስንለው ምን ይመጣልናል? ሎጊን ቱ ክራይቶታብ የሚል አለ። በጎግል ወይ በፌስቡክ ወይ በትዊተር ወይ ደግሞ ቪኪ ካለ ኢትዮጵያ ውስጥ ብዙም አልተለመደም፣ ግን በሶስቱ ልንጠቀም እንችላለን ማለት ነው። ያው ጎግል ሞር እንትን ነው ሴኩሪቲ አንጻር፣ ያው ከአንድ ጋር ነው የሚገናኘው ይሄ ብሮዘር። አንድ እንትን ብቻ ነው አካውንት ነው ሊኖረን ማለት የሚችለው ስለሆነ ወይ በጎግል ወይ በፌስቡክ። እኔ በፌስቡክ ገብቼ ስለነበር ላሳያችሁ። በፌስቡክ ላይ ስንገባ ምን ያመጣልናል? በቃ ወደዛኛው አካውንት ነው የሚወስደው። ፌስቡክም ከሆነ ኢሜይል እናስገባለን፣ የፌስቡካችንን ከፌስቡክ አካውንት ጋር ይገናኛል ማለት ነው። ይሄ እንደምታዩት እንግዲህ ይሄ ምኑ ላይ ነው? ሳይቱ ላይ ነው ያለው። ያው ዳውንሎድ ያደረኩታል ብሮዘሩ፣ እሱንም ዲስክሪፕሽን ላይ አስቀምጥላችኋለሁ። ወደ ብሮዘሩ ወደዛኛው ብሮዘር ስንሄድ ምን ይመስላል? ይሄ የሆም ፔጁ ነው የብሮዘሩ። ምን የምናየው ነገር አለ ለየት የሚያደርገው? አንድ እዚህ ጋር አለ የየዴይሊ የቢትኮይን ምን ያህል እንደደረሰ ያሳየናል ማለት ነው፣ በምን በዶላር ማለት ነው። ሌላኛው ደግሞ የባላንሳችሁ ምን ያህል ማይን አድርጋችኋል የሚለውን ባላንሱንም ያስቀምጣል፣ በምን እና በምን በቢትኮይን እና በዶላር ማለት ነው። ሌላ ቴምፕሬቸር ያሳያል ምናምን። እዚህ ላይ ደግሞ ፌቨራይት የሆኑትን ብሮዘሮች ያሳየናል ማለት ነው ሁሉንም። እና ምን ላይ ነው የምንገባው ማለት ነው? መጀመሪያ የምንጀምር ከሆነ እዚህ ጋር ምልክት አለች የክራይፕቶታብ ማለት ነው። አክሰስ የራሱን ሳይቱን አክሰስ የምናደርግበት ማለት ነው። እሱን ክሊክ በምናደርግበት ሰዓት ላይ ወደ ምን ይወስደናል? ወደ ማይኒንግ ፔጁ ማለት ነው። እዚህ ላይ ያው ይሄ ማይኒንግ ኔትወርክ ነው የኔ ነው። ሌላ ደግሞ ያው አዲስ ሲጀምሩ ምን ሆኖ ነው? ኦፍ ሆኖ ነው የሚጀምረው ማይኒንግ ስፒዳችን ስለሆነ ማክሲመም ማድረግ አለብን ማለት ነው። ማክሲመም ስናደርገው ስታርት ያደርጋል። ስንት እንደሚሆን እንየው። አሁን ምን ያህል እንደ ቢትኮይን ማይን እንዳደረግኩ እዚህ ጋር ያሳየኛል በእንትኑ በቁጥሩ። ታች ደግሞ በኔትወርክ ማይን የተደረገው አንድ ይሄ ቢትኮይን እንደ እንትን ብሮዘር ደስ የሚለው ነገር እርሱ የዚህ እታች ሊንክ አለ፣ ፐርሰናል ሊንክ አለ፣ ለፕሮሞሽን ሊንክ አለ። ይሄ ሊንክ ተጠቅሞ ለሰዎች ዳውንሎድ ካደረጉት ይሄ ሊንክ ተጠቅሞ ምን ያደርጋል? አክቲቭ እስከሆኑ ድረስ የእነሱን ማይን ያደረጉትን 25% ሌቭል 1 ላይ ከሆነ 25% ሌቭል 2 ላይ ከሆነ 15% እያለ የእነሱንም ቢትኮይን ማይን ያደርጋል። በራሴ ምን ይላል እዚህ ጋር ማይንድ ባዩ የሚለው በእኔ ማይን የተደረገው ይህን ያህል ቢትኮይን ነው። በኔትወርክ ደግሞ ኔትወርክ ማይኒንግ ማለት የእርሶን በዚህኛው ዳውንሎድ በዚህኛው ሊንክ ተጠቅመው ዳውንሎድ አድርገው ማይን ያደረጉት ደግሞ ይህን ያህል ኔትወርክ ያስቀምጥልናል። ቶታል እርን ያደረግነው ደግሞ ይህን ያለው ማለት ነው። ስለሆነ እንደሚያዩ እንግዲህ ሄርዝ ይሄ ኤች ሄርዝ የሚለው ስፒዱ ነው የሚያሳየን፣ ማይን የሚያደርግበትን ስፒድ ነው የሚያሳየ። የኔ ፕሮሰሰር እንግዲህ ስፒዱ ይሄ ነው ማለት ነው። አሁን ማይን እያደረገ ያለው ሌላ ያው ፕሮሞሽን አለ። ያው ዲቴል በደንብ ሰራላችኋለሁ ለዚህ ያው ዊዝድሮ እንዴት ነው የምናደርገው ነው አሁን የሁሉም ጥያቄ። ማይን ማድረጉ ብቻ ሳይሆን እንዴት ነው ዊዝድሮ የምናደርገው የምንለውን ያው ቢትኮይን እንግዲህ ሰፖርት የሚያደርገው ብያችኋለሁ። እንደ ብር በወረቀት ወይ ምናምን ነገር አይደለም። ምንድነው ሰፖርት የሚያደርገው? ኤሌክትሮኒክ ነው ትራንዛክሽኑ እንዳለ የሚሆነው። ስለሆነ ያን ደግሞ እንዴት ሴታፕ እናደርጋለን የሚለው አለ። ሌላ እዚህ ላይ የማሳያችሁ ነገር ቢኖር እዚህ ጋር ዳሽቦርድ ድራችን ባላንሳችን አለ። ምን አለ? ዩር ባላንስ አለ፣
ማይኒንግ ባይ አለ ማይኒንግ ኔትወርክ አለ ቶታል አርን የሚያረጋለ ከዛ ላይ ደግሞ ምን አለ ዊዝድሮ አለ እዚካ ማለት ነው ዊዝድሮ አለና አሁን ብንነካው ወደ ምንስ ነው ወደ ዊዝድሮ አለ dear users please note that all the payment will be made on in time ይላል ያው እዚ ላይ የምናስቀምጠው ቢትኮይን አድሬስ ይኖረናል ይሄን ቢትኮይን አድሬስ እንዴት አርገን ነው የምናገኘው ምንለው ደግሞ አንድ አፕሊኬሽን አለ ምንድነው የሚያረግልን ዋሌት ነው ብሎክቼን ይባላል ስለዚህ ደግሞ ያው ቪዲዮ ሰራላችኋለሁ ይሄን ቢት ዋሌት እንዴት አድርገን ነው ዳውንሎድ እናረጋው እና ደግሞ ወደዛ ምን ለከው የሚለውን ነገር ያሳየናል እዚህ ጋር ደግሞ ማክሲመም እኔ አሁን ዊዝድሮ ላረጋው መችለው ይሄናል ነው ከዛ ላይ እዚህ ጋር አድሬሴን ሞላዋለሁ የምን የዋሌት አድሬሴን ነው እዚህ ጋር ሞላው ከዛ ላይ ዊዝድሮ ላለው ማለት ነው ዊዝድሮ ባልነው በመጀመሪያው ቀንም በ24 ሰዓት ውስጥ ምን ያረግልናል ወደ ዋሌታችን ይገባል ማለት ነው ሌላ እዚህ ላይ የእንትን ማሳያችሁ ነገር ቢኖር ታች ያው ስለ ፐርሰናል ሊንኩ ለነግራችኋለሁ እሺ ያው ኢንስታላድ ሁሉ ነገር እንዳያችሁት ነው በጣም ቀላል ነው ካሁን ጀምሮ እንግዲህ ዳውንሎድ አድርጉትና ያው ዲስክሪፕሽን ላይ አስቀምጣላችኋለሁ ዳውንሎድ አድርጋችሁ እናንተ የራሳችሁን ስራ ተሰራላችሁ እሱ ደግሞ ጎን ለጎን ማይን ያረጋል ማለት ነው እስከዛ ግን ያው ሰላም ቆዩልኝ ሰብስክራይብ ማድረግ እንዳትረሱ ያው ለኔ መበረታታት ነው ከተመቻችሁ ይሄን ቪዲዮ ላይክ አድርጉ የምትጠይቁኝም ጥያቄ ካሉ ኮሜንት ላይ እቀበላለሁ ከዛ በተረፈ ግን ያው በስልክ ደግሞ እንዴት ሴታፕ እናረጋለን የሚለውን ደግሞ በቀጣይ ቪዲዮ አሳያችኋለሁ ተያዥም ያሉ ቪዲዮዎች አሉ እነሱን ቪዲዮዎች አንድ ላይ ሰራላችኋለሁ እስከዛ ግን ሰላም ሁኑ ሰላም ያገናኛን ኢትዮጵያ ለዘላለም ትኖር